ከተሞችን በማዘመን ለነዋሪዎች ምቹና የሥራ ዕድል መፍጠሪያ ለማድረግ በትኩረት እየተሰራ መሆኑን የአማራ ክልል ከተሞችና መሰረተ ልማት ቢሮ አስታወቀ። በመጀመሪያው ሩብ በጀት ዓመት በከተማ ፕላን ዝግጅትና በመሰረተ ልማት ሥራዎች አበረታች ውጤት መታየቱም ተገልጿል። ቢሮው የ2017 የሩብ በጀት ዓመት እቅድ አፈጻጸም ሪፖርትንም ገምግሟል። አሻግሬ መንገሻ የአማራ ክልል ከተሞችና መሰረተ ልማት ቢሮ በክልሉ የሚገኙ ከተሞችን በማዘመን ለነዋሪዎች ምቹ እንዲሆኑ እንዲሁም ደግሞ የሀብትና የሥራ ዕድል መፍጠሪያ ለማድረግ የተለያዩ ተግባራትን እያከናወነ ይገኛል። በምክትል ርዕሰ መስተዳድር ማዕረግ የከተሞች ክላስተር አስተባባሪና የከተሞችና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ በሩብ በጀት ዓመቱ ከቅድመ ዝግጅት ጀምሮ በተከናወኑ ተግባራት በከተማ ፕላን ዝግጅት የተሻለ አፈጻጸም መታየቱን ገልጸዋል። እንደ ጥሩ የምናነሳው አንዱ ከከተማ ፕላን ዝግጅት ጋር በተለይም ስኬች ፕላን ጋር ተዘጋጅቶ ተያያዥነት ያላቸው ስራዎች ናቸው። በጣም እንደ ሀገርም ቢሆን በጣም ከፍተኛ አፈጻጸም ተገኝቶበታል የሚባለው አንዱ የዋና ተግባር ይሄ የከተማ ፕላን ነው። የከተማ ፕላን ዝግጅታችንና አፈጻጸማችን ግን ቀጣይ የከተማን ዘመናዊነት ታሳቢ ያደረገ መልኩ መቀጠል እንዳለበት አሁን ዛሬ መግባባት ላይ ደርሰናል። ይሄንን አሳድገን በተለይም በቀጣይ ከተሞች አንደኛ የሥራ ዕድል መፍጠሪያ ማዕከላት መሆናቸውን ከተሞች ለነዋሪዎች ምቹ ከማድረግ አኳያ ከተሞችን የሀብት መፍጠሪያና የምርታማነት ማዕከል መሆናቸውን ታሳቢ በማድረግ በተለይም ደግሞ የቀጣይ የዓለም እድገት ማዕከሉ ከተሞች ናቸው። ከዚህ አኳያ ከተሞቻችንን ከማዘጋጀት አኳያ ፕላን ላይ ዝግጅት ላይ አፈጻጸም ላይ በርካታ ስራዎችን መስራት ይገባናል። በቀጣይ አጠናክረን እንቀጥላለን። በአገልግሎት አስተጣጥ ላይ የሚስተዋሉ የመልካም አስተዳደር ችግሮችን ለመፍታትም እየተከናወኑ ያሉ ስራዎችን በቀጣይ አጠናክሮ እንደሚቀጥሉም ዶክተር አህመዲን መሐመድ አስገንዝበዋል። እንደ ተቋም ወደ 16 የሚሆኑ የህግ ማዕቀፎችን በአንድ በኩል የማሻሻል በሌላ በኩል ደግሞ አዲስ የሆኑ የህግ ማሻሻያዎችን እየሰራን እንገኛለን። እስካሁን ድረስ ወደ 3 የሚሆኑ ተጠናቀው ወደ መጽደቅ ሂደት ላይ ይገኛሉ። በአመቱ ግን ወደ 16 የህግ ማዕቀፎችን ይሄ በከፍተኛ ሁኔታ ከመልካም አስተዳደር ጋር ተገናኝተው ያሉ ችግሮችን ለመፍታት ያስችለናል። ይህንን አጠናክረን እንቀጥላለን። የአሰራር ስርዓትን የማዘመን ዲጂታይዝ የማድረግ ስራም ከዚሁ የመልካም አስተዳደር ችግሮችን ለመቅረፍ ያስችለናል። በሩብ ዓመቱ ጥሩ አፈጻጸሞች የተገኙበት ነው። የከንቲባ ችሎትና የአሚኮ አደባባይም ከዚህ አኳያ በተለይም ህብረተሰቡ የሚያነሳቸውን ችግሮች ከአመራሩ ጋር ሆነው ለማየት አስችሎናል። እኛም ከተማ ባህር ዳር ላይ ቁጭ ብለን መዲና ከተማ ላይ ህብረተሰቡ የሚያነሳውን እሺዎች በሚዲያ በአሚኮ አደባባይ ፕሮግራሞች የተከታተል ችግሮችን የእቅዳችን አካል አድርገን ለመፍታት ስራዎችን እየሰራ እንገኛለን። የከንቲባ ችሎትና አሚኮ አደባባይም በቀጣይ እያጠናክርን አሰራር ስርዓቶችን እያዘመን የህግ ማዕቀፎችን እያጠናክርን የመልካም አስተዳደር ችግሮችን እንፈታለን ብለን እንስባለን። መልካም ጅምሮች አሉ። በዚህ የተስተዋሉ ከመሰረተ ልማት ስራዎች አኳያም ባለፈው ዓመት ከ380 ኪሎ ሜትር በላይ የመንገድ ስራዎች መከናወናቸውን የተናገሩት ዶክተር አህመዲን መሐመድ በተያዘው በጀትም የኮሪደር ልማትን ጨምሮ ሌሎች አዳዲስ የመሰረተ ልማት ስራዎች ይከናወናሉ ብለዋል። በጣም የምንከታተለውና የምናየው የኮሪደር ልማት ስራ ነው። የኮሪደር ልማት ስራ የኮሪደር ልማት እና የወንዝ ዳርቻ ስራዎችን የማልማት ስራ እንደሚታወቀው የክቡር ጠቅላይ ሚኒስትራችን ኢኒሽቲቭ ነው። ይህ ኢኒሽቲቭ ከአዲስ አበባ እንደ ጥሩ ተሞክሮ ተወስዶ በርካታ አመራሮች ሄደው ከአዲስ አበባ የተለያዩ ልምዶችን ቀምረናል። ከዚህ አኳያ በዘንድሮ ዓመት ወደ 3 ቢሊየን ብር የሚጠጋ የኮሪደር ልማት በከተሞቻችን ለመስራት አቅደን እየሰራ እንገኛለን። ወደ 47.2 ኪሎ ሜትር የመንገድ የማልማት ስራ በኮሪደር ልማት ይጠበቃል። የአረንጓዴ ልማት ስራዎችንም የማልማት ስራ በዛው ልክ ይጠበቃል። ከዚህ አኳያ እስካሁን ያለን አፈጻጸም ገና በጅምር ላይ ነው። አብዛኞቹ ከተሞች ባህር ዳርን ጨምሮ ወደ ጅምር ገብተዋል። በተለይም ምቹ ሁኔታ የመፍጠር የማስተካከል ስራዎችን እያከናወኑ ይገኛሉ። ጎንደርም ላይ በተመሳሳይ እንደዚሁ ደብረ ብርሃንና ደሴም ላይ የተጀመሩ ስራዎች አሉ። ከአዲስ አበባ በክቡር ጠቅላይ ሚኒስትራችን የተመደቡ ከፍተኛ አመራሮች መጥተው በደሴና በጎንደር ላይ አስፈላጊውን ድጋፍ ክብርት ከንቲባን ጨምሮ ምክትል ከንቲባው አስፈላጊውን ድጋፍ እያደረጉ ነው። ባህር ዳር ላይ ደግሞ የክልሉ አመራር በቅርበት እየተከታተለው ይገኛል። በእቅድ የተያዙ የልማት ስራዎችን ውጤታማ ለማድረግም ከተቋማት ጋር ያለው የተናበበና የተቀናጀ አሰራርን አጠናክረን እንቀጥላለን ብለዋል።